ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንደምን አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። አበይት ነጥቦችን እናስቀድም። ጠቅላይ ሚኒስትር አብይ አህመድ ወደ ባህር ዳር ይመጣሉ መባሉን ተከትሎ በከተማዋ አምስት ቦታዎች የቦምብ ፍንዳታ መከሰቱ ተነገረ። ፋኖ የአብይን መምጣት በጉጉት እየተጠባበቁ ነው ብሏል። በቦምብ ፍንዳታው የክልሉ መንግስት ሚዲያ የሆነው የአማራ ሚዲያ ኮርፖሬሽን ወይም አሚኮ ላይ ስለደረሰው ጉዳትም ፋኖ መረጃ ይፋ አድርጓል። ዝርዝር መረጃውን እናስደምጣችኋለን። ህወሓት ዛሬ ባላማጣ የሆስፒታል ሰራተኞችን ሰብስቦ መመሪያ ሰጥቷል ተባለ። እነዚህ የሆስፒታል ሰራተኞች ከዚህ በፊት በመከላከያና በፌዴራል አመራሮች የተሰጣቸውን መመሪያ አንቀበልም ያሉ እንደነበሩ ተነግሯል። ዛሬ የህወሓት ሰዎች የጠሩትን ስብሰባ የወቅቱ ኮማንድ ፖስት አመራሮች ቢያውቁም ምንም እርምጃ እንዳልወሰዱም ተገልጿል። ተጨማሪ አለን። ኢትዮጵያ የፍልስጤም ሀገርነትን ደገፈች። ኢትዮጵያ የፍልስጤምን ሀገርነት በመደገፍ ከእስራኤልና መሰሎቿ በተቃራኒ ቆማለች። የፍልስጤም ሀገርነትን በመደገፍ 143 ሀገራት ድምፅ መስጠታቸውም ታውቋል። እዚህ ላይም ዝርዝር አለን። መንግስት በአዲስ አበባ ሽብር ለመፈጸም ይሞክራሉ ያላቸው ኃይሎች ላይ እርምጃን አጠናክራሉ ብሏል። በጉዳዩ ላይ ፊልድ ማርሻል ብርሃኑ ጁላና አምባሳደር ሬድዋን ሁሴን የተናገሯቸውን ጉዳዮች የምንቃኝ ይሆናል። ውድ ቤተሰቦቻችን እነዚህንና ሌሎች መረጃዎችን በዜናችን አካተናል። እናንተም እስከ መጨረሻው አብራችሁ እንድትሆኑ በአክብሮት ጋበዝን። ይህ ኢትዮ ታይምስ ነው። ባላማጣ ከተማ በዛሬው ዕለት የህወሓት አመራሮች ስብሰባ አድርገው ነበር ተብሏል። ባላማጣ ከተማ ዛሬ ቅዳሜ ግንቦት 3 ቀን 2016 ዓ.ም ህረት የህወሓት አመራሮች ገረጀሌ የሚባል የሆስፒታል ሰራተኞችን ስብሰባ በመጥራት ከሰኞ ጀምረው የተቋረጠውን የሆስፒታል ስራ እንዲጀምሩና እነርሱም በቅርቡ ወረዳውን ሙሉ በሙሉ ተረክበው እንደሚያስተዳድሩ መመሪያ ሰጥተዋል ተብሏል። የውሉ አበልም 600 ብር ለእያንዳንዳቸው መስጠታቸው ተሰምቷል። ሰራተኞቹ ከዚህ በፊት በመከላከያና በፌዴራል አመራሮች ስራ እንዲጀምሩ ቢታዘዙም አንሰራም ያሉ ናቸው የሚሉ መረጃዎችም ተሰምተዋል። በዚህ ስብሰባም አብዛኛው ከፍተኛ ባለሙያዎችና ሌሎች ሰራተኞች አልተገኙም የተባለ ሲሆን ህወሓት በድብቅ መድቧቸው በመረጃ እንዲያገለግሉት ሲያደርጓቸው የነበሩ አካላት በስብሰባው ላይ ተገኝተዋል የሚሉ መረጃዎች ናቸው የተሰሙት። ስብሰባውን በተመለከተም የወቅቱ ኮማንድ ፖስት አመራሮች መረጃ ቢኖራቸውም ለመበተን የሰሩት ምንም አይነት ስራ የለም የሚል መረጃ ከአካባቢው ወጥቷል። ኢትዮጵያ የፍልስጤም ሀገርነትን ደገፈች። ትላንት ሌሊት በአሜሪካ ኒውዮርክ በተካሄደ የተመድ ጠቅላላ ጉባኤ ላይ ፍልስጤም ሀገር ትሁን ወይስ አትሁን በሚል የድምጽ ማሰባሰብ ስነ ስርዓት ተካሂዷል። በዚህም የተባበሩት መንግስታት ጠቅላላ ጉባኤ ፍልስጤምን 194ኛ የድርጅቱ አባል ለማድረግ የቀረበውን የድጋፍ ውሳኔ ሐሳብን በከፍተኛ ድምጽ አሳልፏል። ጠቅላላ ጉባኤው የመጨረሻውን የአባልነት ጥያቄ ለሚወስነው የተባበሩት መንግስታት የጸጥታው ምክር ቤት የፍልስጤምን የአባልነት ጥያቄ እንደገና እንዲያጤነው ጠይቋል። በአረብ ሀገራትና በፍልስጤም የተደገፈው ይህ የውሳኔ ሐሳብ በ143 የድጋፍ ድምጽ በ9 ተቃውሞና 25 ድምጽ ተአቅቦ ጸድቋል። አሜሪካንን ጨምሮ እስራኤል፣ አርጀንቲና፣ ቼቺያ፣ ሃንጋሪ፣ ማይክሮኔዥያ፣ ናኡሩ፣ ፓላው እና ፓፑዋ ኒው ጊኒ ተቃውመውታል። ፍልስጤም ከአውሮፓውያኑ 2012 ጀምሮ የታዛቢነት ስፍራ የተሰጣት ሲሆን ይህም ሙሉ አባል ሀገራት በድርጅት ውስጥ ካላቸው መብት የተገደበ ነው። የድርጅቱ አባልነት የሚወሰነው በተባበሩት መንግስታት የጸጥታው ምክር ቤት ብቻ ነው። አሜሪካ በቅርቡ ድምጽን በድምጽ የመሻር መብቷን በመጠቀም ጥያቄውን ውድቅ ብታደርግም አርብ በነበረው የድምጽ መስጠት ግን ይህንን መብቷን አልተጠቀመችም። የፍልስጤም ፕሬዝዳንት ማህሙድ አባስ የውሳኔ ሐሳቡን በደስታ ተቀብለውም ይህም ሁኔታ በጸጥታው ምክር ቤት ለሚወሰነው ውሳኔ ድምጽ በመሆን እንደሚደግፍ ተናግረዋል። ፍልስጤም በተባበሩት መንግስታት ድርጅት ውስጥ ሙሉ አባል ለመሆን የምታደርገውን ጥረት አጠናክራ ትቀጥላለች ሲሉም በመግለጫቸው ተናግረዋል። በተባበሩት መንግስታት ድርጅት የእስራኤል አምባሳደር ጊላድ ኤርዳን በበኩላቸውም ይህንን በጽኑ በመቃወም የሽብር መንግስትን መቀበል ሲሉ ፈርጀውታል። የተባበሩት መንግስታት ድርጅትን ቻርተር ቅጅ የቀደዱት አምባሳደሩ አገራቱ ይህንን ውሳኔውን በማሳለፋቸው ይህንን የማድረጋቸው ተምሳሌት ነው ሲሉ ከሰዋል። የተባበሩት መንግስታት ይህንን ውሳኔ ማሳለፉ የተሰማው በርካታ የአውሮፓ ሀገራት ለፍልስጤም መንግስት እውቅና ለመስጠት ማቀዳቸው እየተነገረ ባለበት ወቅት ነው። የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሬል ስፔን በያዝነው ወር ለፍልስጤም እውቅና እንደምትሰጥ ለስፔኑ ሚዲያ አርቲቪ ተናግረዋል። ቀደም ሲል አየርላንድ፣ ስሎቬኒያ፣ ማልታ ይህንን እርምጃ እንደሚወስዱ መግለጫቸው ይታወሳል። አርብ ዕለት የተባበሩት መንግስታት ድርጅት ያሳለፈው ውሳኔ ለፍልስጤም ተጨማሪ መብቶችን የሚሰጥ ሲሆን
ይህም በክርክሮች ላይ እንድትሳተፍ አጀንዳዎችን እንድታቀርብና ተወካዮቿ በኮሚቴነት እንዲመረጡ ያስችላቸዋል። ነገር ግን አጠቃላይ ጉባኤው ይህንን ውሳኔ ቢያሳልፍም ፍልስጤምን በአባልነት ለመቀበል በጸጥታው ምክር ቤት ድጋፍ ማግኘት ይኖርበታል። የፍልስጤም የሀገርነት ጥያቄ የዓለም አቀፉ ማህበረሰብ ለበርካታ ዓመታት ሲያከራክር ቆይቷል። የፍልስጤምን ሀገርነት ከ193 የተባበሩት መንግስታት አባል ሀገራት ውስጥ 139 እውቅና ቢሰጡትም በአብዛኛውም ተምሳሌታዊ ነው። እንደ ዌስት ባንክ ያሉ የፍልስጤም ግዛቶች በእስራኤል ኃይል ተቆጣጥራቸው የምትገኘው ሲሆን የፍልስጤም ነጻ አውጪ ድርጅትም ሙሉ በሙሉ አያስተዳድርም። ታዲያ ትላንት ሌሊት በአሜሪካ ኒውዮርክ በተካሄደው የተመድ ጠቅላላ ጉባኤ ላይ ፍልስጤም ሀገር ትሁን ወይስ አትሁን የሚል የድምፅ ማሰባሰብ ስነ ስርዓት የተካሄደ ሲሆን 9 ሀገራት ተቃውመዋል። ኢትዮጵያን ጨምሮ 143 ሀገራት ደግሞ ፍልስጤም ሀገር እንድትሆን ድምጻቸውን ሰጥተዋል። 25 ሀገራት ድምጽ ተአቅቦ ማድረጋቸውን የተሰማው። በመቀለ ከተማ መምህራን ለመኖሪያ መስሪያ በጣ መሬት ተሰጣቸው ተባለ። ለመኖሪያ በጣ በተሰጠው መሬት በ19 ማህበራት የታቀፉ ከ400 በላይ የመቀለ መምህራን ተጠቃሚ ሆነዋል የሚለው የትግራይ ቴሌቪዥን ዘገባ ነው። ስነ ስርዓቱ ከጦርነት በፊት የተጀመረውን ያስቀጠለ ነውም ተብሏል። ከጦርነቱ በፊት የትግራይ ክልል መምህራን ለመኖሪያ መስሪያ የሚሆን በጣ የተሰጣቸው መሆኑ የተገለጸ ሲሆን በተለይም በመቀለ የድሉ ተጠቃሚ ሳይሆን የቆዩ በ19 ማህበራት የታቀፉ ከ400 በላይ መምህራን አሁን ላይ ተጠቃሚ ሆነዋል ተብሏል። የትግራይ መምህራን በጦርነቱ ምክንያት ያልተሰጣቸው ውዝፍ የ17 ወራት ደሞዝ እንዲከፈላቸው፣ የመኪና ሰርቪስ አገልግሎትን ጨምሮ ሌሎችም ጥያቄዎች ለጊዜው ያስተዳደሩ ደጋግሞ ጠይቀው አጥጋቢ መልስ ማግኘት እንዳልቻሉ የሚመለከቱ ተከታታይ ዘገባዎችም ሲቀርቡ ቆይተዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር ከዓለም አቀፉ የፍልሰተኞች ድርጅት የዜጎችን የፍልሰት መጣኔ ለመታደግና ደህንነታቸውን ለማረጋገጥ የሚያስችል ስምምነትን ተፈራረምኩኝ አለ። ስምምነቱም ሚኒስቴሩ ፖሊሲ፣ ህግና ስትራቴጂን የማመንጨትና የመቅረጽ አቅሙን ለመገንባት የፍልሰተኞችና የተፈናቃዮች ጉዳይን በፖሊሲ በህግና በብሔራዊ የድርጊት መርሃ ግብር ውስጥ እንዲካተት እንዲደረግ፣ ተመላሾችንና የጾታ ጥቃት ተጎጂዎችን ጨምሮ የሰዎች ዝውውር ተጎጂዎችን መልሶ ለማቋቋም የሚያግዝ እንደሆነ ተገልጿል። ዓለም አቀፉ የፍልሰተኞች ድርጅት እስካሁንም ፍልሰተኞች ከተለያዩ ሀገራት ወደ ሀገራቸው እንዲመለሱ በማድረግ ረገድ ከፍተኛ ሚና እንደሚጫወት ይታወቃል። ኖህ ሪል ስቴት ያሰራው ያለው ህንጻ ላይ የወደቀ ብረት ወጣቱን እንደገደለው ተነግሯል። ዩኤል ታዮርቅ የተባለ የጎንደር ዩኒቨርሲቲ ተማሪ የተንሳኤ ባልን ምክንያት በማድረግ በአዲስ አበባ ቤተሰቡን ለመጠየቅ በመጣበት ከህንጻ ላይ በወደቀ ብረት በድንገት ህይወቱ ማለፉም በማህበራዊ ሚዲያ በስፋት ተሰራጭቷል። ጉዳዩን በተመለከተ የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ ንጋቱ ማሞን ለአደጋው ምላሽ እንዲሰጡ ተጠይቀው እኛ አገልግሎት አልሰጠንም ብለዋል። ተመሳሳይ ጥያቄ ቀረበላቸው የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ መከተል ኮማንደር ማርቆስ ታደሰ። ታዲያ ኖህ ሪል ስቴት እየሰራው ያለው ህንጻ ላይ የወደቀ ብረት ነው ወጣቱን የገደለው ብለዋል። 4 ሰዓት ላይ ነው የሞተው ሚያዝያ 29 ቀን 2016 ዓ.ም ማለት ማለታቸውን ቲክፋ ኢትዮጵያ አስነብቧል። ሟች ዩኤል የሚባል ልጅ ነው፣ እድሜው 23 ነው፣ የዩኒቨርሲቲ ተማሪ የነበረ እንደሆነ ነው ያወቁት ሲያሉት ኮማንደር ማርቆስ አደጋው የደረሰው የካ ክፍለ ከተማ ወረዳ 7 መሆኑን ገልጸዋል። የጎንደር ዩኒቨርሲቲ በበኩሉ ሟቹ ወጣት የኪነ ህንጻ ወይም አርክቴክቸር ተማሪ እንደነበረና በዚህ ዓመትም የሚመረቅ መሆኑን ባሰራጨው የሐዘን መግለጫ አስተውቋል። የተሰማውን ጥልቅ ሐዘንም ገልጿል። ተማሪ ኢዩኤል ታዮርቅ የፋሲካ በዓልን ከቤተሰቦቹ ጋር በአዲስ አበባ ለማክበር ሄደ ሲሆን በማግስቱ ከታናሹ ወንድሙ ጋር እየተንቀሳቀሱ ባሉበት ኬንያ ኤምባሲ አካባቢ እየተሰራ ከሚገኝ ከፍተኛ ፎቅ በወደቀ ብረት በመጎዳቱ ሚያዝያ 29 ቀን 2016 ዓ.ም ምህረት በለጋው ድሜው ህይወቱ አልፏል ብሏል ዩኒቨርሲቲው። በባህር ዳር ከተማ በአባይ ወንዝ ላይ የተገነባው ድልድይ ተጠናቋል ተባለ። ጠቅላይ ሚኒስትር አብይ አህመድም ይህንን ድልድይ ለማስመረቅ ወደ ባህር ዳር ይሄዳሉ የሚል መረጃ ተሰምቷል። ፋኖች ታዲያ የአብይ አህመድን ወደ ባህር ዳር መምጣትን በተጠንቀቅ እየጠበቅን ነው ማለታቸው ተዘግቧል። ጠቅላይ ሚኒስትር አብይ አህመድ ወደ ባህር ዳር ወይም ወደ አማራ ክልል የሚሄዱት የጎርጎራ ፓርክና የአባይ ድልድይን ለማስመረቅ እንደሆነ ተነግሯል። ጉዟቸው ዛሬ ቅዳሜ አሊያም ነገ እሁድ ሊሆን ይችላል እየተባለ ነው። የጉዟቸው ዋነኛ ዓላማ ወደ ነቀምት ተጉዘው ወለጋ ሰላም ነው እንዳሉት ሁሉ
ወደ ባህር ዳር ማቅንተው አማራ ክልልን ሰላም ነው ለማለት የታሰበ ነው የሚለው የአማራ ፋኖ በጎጃም ነው። ይህ የሰላም ጉዟቸው እንዳይሆን እሰራለሁ ይላል የአማራ ፋኖ በጎጃም በሰጠው ማስጠንቀቂያ። ሰውየው ወደ ባህር ዳር ጉዞ የሚያደርጉ ከሆነ አስፈላጊውን እርምጃ ወስዳለሁ ሲል ያስጠነቀቀ መሆኑም ተዘግቧል። በትላንትናው ዕለትም በከተማው አምስት አካባቢዎች ላይ የአማራ ፋኖ በጎጃም የቦምብ ጥቃትን ፈጽሟል። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ሙሉ ሰው ለአንከር ሚዲያ ሲገልጽ አብይ ወደ ባህር ዳር መጣለው በማለቱ የማስጠንቀቂያ እርምጃ ወስደናል ብሏል። እርምጃ ከተወሰደባቸው ተቋማት መካከልም የመንግስትን ፕሮፖጋንዳ ከሚያስተላልፉ ተቋማት መካከል አንዱ የሆነው የአማራ ሚዲያ ኮርፖሬሽን አሚኮ አንዱ ነው። በተጨማሪም አብይ በሚመጡበት ወቅት እርምጃ እንደሚወስድም ተቆማል። በተጨማሪም በትላንትናው ምሽት በተፈጸመው ጥቃት ዝርዝር ጉዳቱን መዋቃል ቻልንም ያለው ቃል አቀባዩ በአማራ ሚዲያ ኮርፖሬሽን ላይ ጉዳት መድረሱን ግን አንስቷል። አብይ ህዝቡን ለማደናገርና የውሸት ፕሮፖጋንዳ ለመንዛት ነው የሚመጣው ያለው ፋኖ ሙሉ ሰው የጠቅላይ ሚኒስትሩን መምጣት የአማራ ፋኖ በጎጃም በተጠንቀቅና በጉጉት እየጠበቀ ነው ሲልም ገልጿል። ነገር ግን ከአበባ ሻጅ ጀምሮ ለመቀበል ሽር ጉድ የሚሉ አካላት ቢጠነቀቁ ይሻላቸዋል ሲልም የማስጠንቀቂያ መልእክት አስተላልፏል። ጠቅላይ ሚኒስትር አብይ አህመድ ሊመርቁት ይሄዳሉ የተባለው በባህር ዳር ከተማ በአባይ ወንዝ ላይ የተገነባው ድልድይ ግንባታው ተጠናቋል የተባለ ሲሆን ድልድዩ 380 ሜትር ርዝማኔ እንዳለው ተነግሯል። የጎን ስፋቱ 43 ሜትር ሲሆን በግራና በቀኝ በአንድ ጊዜ 6 ተሽከርካሪዎችን ያስተናግዳል ተብሏል። 5 ሜትር የእግረኛ መራመጃ እንደተሰራለት በሁለቱም አቅጣጫ ለብስክሌት ተጠቃሚዎች የሚሆን መስመርንም ያካተተ መሆኑ ነው የተዘገበው። ድልድዩም 65683 ኪሎ ሜትር የሚሸፍነው ከግብጽ ተነስቶ በሱዳን በማቋረጥ ኬንያና ታንዛኒያን አልፎ እስከ ደቡብ አፍሪካ የሚያገናኘው የኔትወርክ መንገድ አካል ነው መባሉም ተሰምቷል። ቀድሞ የነበረው ድልድይ ከ60 አመታት በላይ ለማህበረሰቡ የትራንስፖርት ማመላለሻ መንገድ በመሆን ሲያገለግል ቆይቶ ለአዲሱ ቦታውን ያስረክባልም ይላሉ አንዳንድ መረጃዎች። ግንባታውን በ1 ቢሊዮን 437 ሚሊዮን ብር እንደተጠናቀቀና ሙሉ በሙሉ ወጪውም በኢትዮጵያ መንግስት የተሸፈነ ስለመሆኑም ተዘግቧል። በአዲስ አበባ ሽብር ለመፈጸም በሚሞክሩ ኃይሎች ላይ እየወሰድኩት ያለውን የህግ የበላይነትን የማረጋገጥ ስራን አጠናክሬ ቀጥላለሁ ሲል የብሔራዊ መረጃና ደህንነት አገልግሎት ገለጸ። አገልግሎቱ ለመገናኛ ብዙሃን በላከው መግለጫ የጸጥታና የደህንነት ተቋማት ከፍተኛ የስራ ኃላፊዎች በተገኙበት በአዲስ አበባና አዋሳኝ አካባቢዎች ተከናወኑ ያላቸውን የመረጃ ስምሪቶችን ሪፖርት በአገልግሎት መስሪያ ቤቱ ቀርቦ ምክክር እንዳካሄደበት አስታውቋል። በመድረኩ ላይ የፌዴራል ጦር ኃይሎች ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አምባሳደር ሬድዋን ሁሴንን ጨምሮ የፌዴራል የጸጥታና የደህንነት ተቋማት የፍትህ ተቋማት እንዲሁም የክልል የጸጥታ ቢሮ ከፍተኛ የስራ ኃላፊዎች ተሳትፈዋል ይላል መረጃው። በዚህ መድረክ አገልግሎቱ ጸረ ሰላም ኃይሎች ሲል የጠራቸውን አካላት የተደራጀ ሴራና ሌሎችንም ህገወጥ ተግባራትን በመከላከልና በማክሸፍ ረገድ ስኬት ተመዝግቧል የሚል ጉዳይ ተነስቷል። ይህም የጸጥታና የደህንነት ተቋማቱ በመናበብና በተቀናጀ መንገድ ስምሪት በማከናወናቸው የመጣ ነው ባይ ነው። በተለይም በአማራ ክልል ፋኖን ወይም አገልግሎቱ ጽንፈኛ ኃይል ሲል የጠቀሰው አካል በመከላከያ ሰራዊት እየደረሰበት ያለውን ጠንከር ያለ ምት መቋቋም አቅቶት ተበታትኗል ይላል የብሔራዊ መረጃና ደህንነት አገልግሎት በዚህ መግለጫው። የሀገሪቱ ፖለቲካና የኢኮኖሚ የስበት ማዕከል የሆነችውን አዲስ አበባንም የጥፋት ተልዕኮ ማስፈጸሚያ ለማድረግ በህቡ ተደራጅቶ ሲንቀሳቀስ ቢቆይም የቡድኑን ሰንሰለት ለመበጣጠስ ተችሏል ይላል መረጃው። በተመሳሳይም በኦሮሚያ በአንዳንድ አካባቢዎች የህዝቡን ሰላማዊ እንቅስቃሴ ለማስተጓጎል እየሞከረ ባለውና አገልግሎቱ ሸኔ ብሎ የሚጠራው ወይም የኦሮሞ ነጻነት ሰራዊት ላይ ተወሰደ ባለው እርምጃ የቡድኑን አከርካሪ ሰበርኩኝ፣ ከፍተኛ ሰብአዊና ቁሳዊ ኪሳራዎችም ደርሶበታል ሲል አክሏል። የአገልግሎቱ መግለጫ ይቀጥላል። ከጸረ ሰላም ኃይሎች ጋር ትስስር ያላቸው ቡድኖች በአዲስ አበባና አካባቢዋ ላይ ዝርፊያ፣ እገታና ሌሎች የተደራጁ ወንጀሎችን ለመፈጸም በህቡ ለመንቀሳቀስ ቢሞክሩም በጸጥታና ደህንነት አካላት በተቀናጀ የክትትልና ኦፕሬሽን ከሽፏልም ሲል ያክላል። በእነዚህ ወንጀሎች ተጠረጠሩ ያላቸውን ከ174 በላይ ግለሰቦችንም ከተቀጣጣይ ፈንጂዎችና የተለያዩ የጦር መሳሪያዎች ጋር በቁጥጥር ስር ውለዋል። ጉዳያቸውም በህግ እየታየ ነው ሲል አክሏል። በተጨማሪም ህዝብን በማማረር በመመዝበርና ከጥፋት ኃይሎች ጋር በመተባበር በዚህ ተግባር የተሰማሩ በገቢዎችና ጉምሩክ፣ በባንኮች፣ በፍትህ አካላትና
በአንዳንድ የመንግስት መስሪያ ቤቶች የሚሰሩ ግለሰቦችን በመረጃ ስምሪትና ክትትል በመለየት በቁጥጥር ስር ውለው በህግ እንዲጠየቁ የማድረግ ስራም እየተከናወነ ነው ሲል አገልግሎቱ ገልጿል። በመድረኩ ላይ የተገኙት የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የጸጥታና የደህንነት ተቋማቱ የጋራ ኦፕሬሽኖች በተለያዩ ክልሎች በመንቀሳቀስ በሽብር፣ በተደራጀ ስርቆት፣ በዝርፊያና በእገታ የወንጀል ተግባራት ላይ የተሰማሩ የጥፋት ኃይሎችን አከርካሪ ለመስበር አስችሏል ሲሉ ተናግረዋል። ይህ አንጻራዊ ሰላም እንዲፈጠር ህብረተሰቡ ወደ መደበኛ እንቅስቃሴው እንዲገባም አግዟል የሚሉት የጸጥታና የደህንነት ተቋማቱ በውስጣቸው ያሉትን ክፍተቶችና ውስንነቶችን እያረሙ የላቀ የመፈጸም አቅምን እንዲላበሱ የሚያስችሉ ስራዎችን አጠናክረው ይቀጥላሉም ሲሉ ገለጹ። ተመሳሳይ መድረኮችም ተጠናክረው ይቀጥላሉ በማለትም ጀመረ። የጸጥታና ደህንነት ተቋማቱ በቀጣይም የተደራጁ ወንጀሎችን፣ ሽብርተኞችንና የጸረ ሰላም ኃይሎችን እንቅስቃሴ በጥናት ላይ በመመስረት ለመከላከል የሚያግዙ ስምሪቶችን ያከናውናሉ የሚሉት ደግሞ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን ናቸው። ሬድዋን ሁሴን ተልእኮውን በብቃት ለመወጣትና በህዝብ ዘንድ ቅሬታ የሚፈጥሩ ስጋቶችን ለማስወገድ በቅድሚያ ሁሉም ተቋም ራሱን እያበቃ እየፈተሸ እያጠረ መሄድ አስፈላጊነት ላይ የጋራ መግባባት ላይ ተደርሷል ብለዋል።